አክብሮት የሰላምታችን በያላችሁበት ሲድረስ የተወደዳ ሽግር ታይምስ ቤተሰቦች እንዴት ናችሁ ለተሙ ስሚያዝ የ17 ቀን 2016 ዓ ምት ላይ እንገኛለን የሽግር ታይምስ መረጃ ቅኝቶቻችን እንሆ በአዳዲስ ጉዳዮች መጥቷል እንደተለመደው ቤት ንጥቦቹን አስቀድመን አስተወቃችሁ እነ ጄራል አባው ተሸውደዋል ወይንስ ሰራዊቱና ትጥቁ ከየት መጣ የብዙዎች ጥያቄ ይሆኗል ዝርዝር መረጃው እንመልስበታለን አራት ኪሎ ከአሜሪካ ተከታታይ ማስጠንቀቂያዎች እየደረሱት ነው ተብሏል ጠቅላይ ሚኒስትሩና መንግስታቸው ካዝናቸው እንዳይራቆት ከፈለጋችሁ የሰብዊ መብት አያያዛችሁን ዞራችሁ ተመልከቱ ተብሏል ዝርዝሩ እንመለስበታለን ከዚህ ውጭ የቀዘቀዘ የሚመስለ ጦርነት ሁለት የድሮን ጥቃቶች ከሽፈውበታል እየተባለ ነው ሌላኛው የመረጃ ቅኝታችን ትኩረት ይሆናል ትናንት ደህንነት ምክር ቤቱ ጫካ ለሚገኙ አማጽያሪዎች ጥሪ ማቅረቡ አይዘነጋም ኦነግሸኔ ለዚህ ጥሪ አነጋጋሪ ምላሽ ሰጥቷል እንደተለመደው የሰማችሁን አብራችሁን ቆዩ የዞትር አክብሮቴ ግብዣችን ነው ወደ ቀዳሚ ጉዳያችን አመራን ጄኔራል አላባው ተሸውዷል ወይንስ ሰራዊቱ ና ትጥቁ ከየት መጣ የብዙዎች ጥያቄ ሆኗል ከፕሪቶሪያ ሰላም ስምነት በኋላ ጠቅላይ ሚኒስትር አብይ አህመድ ሬድዋን ሁሴን ፊልድ ማርሻል ብርሃን ጁላ ጄኔራል አባው ታደስ ና ሌሎችም በኦቲካይ እንዲሁም ወታደራዊ አመራሮች ህወሀት ለሀገር አንድነት እንዲሁም ለፌዴራል መንግስትና ጎራባሽ ክልሎች ስጋት ሊሆን የሚችልባቸውን የከባባድ ጦር መሳሪያ ትጥቆች አስረክቧል ሲሉ በይፋ ተናግረው ነበር የመከላከያ ስራዊት መካወኖች በተገኙበት ከመቀሌ በቅርብ ርቀት ላይ የምትገኝ ከተማ ለአፍሪካ ህብረት ኮሚሽን ታዛቢዎችም ጭምር ከባባዶ ጦር መሳሪ ተወዳዳሪዎች ወደ ፌዴራል መንግስት መሰጠታቸውም ተነግረው ነበር በዋናነትም ጄኔራል አቦታ ደሰለ ብሄረ ቴሌቪዥን ጣቢያ ሰጥተውት በነበረው መግለጫም ልዩ ኃይሎች መፍራት አለባቸው ይህንን ደግሞ ለኢትዮጵያ አንድነትን የግዛት አንድነት ሲባል ተግባሪ እናደርገዋለን ብለው ሲሞግቱም የአማራ ኃይሎች ስጋትና የህወትን ዝግጁነትም ጠቁመው አልፎ ነበር በወቅቱ ጄኔራሉ በሰጡት ማረጋገጫ የአማራ ልዩ ኃይል ዩኒቨርስና ወደ ፌዴራል ተቋማት እንዲገቡ ሲፈለግ ከመከላከያ ስራዊት ውጭ ሳጠ ግዙ ፋይል ኖር አይገባም በሚለው ህገ መንግስታዊ ሀሳብ መሰረት ነው ብለው የነበረ ሲሆን የፋኖ ኃይሎችም ይህንን ሀቅ መቀበል አለባቸው ብለው ነበር ሲቀጥሉም እንደምንሰማው ከሆነ የፋኖ ኃይሎች ከነትቃቸው የሚንቀሳቀሱት የህዋት ኃይል ከነ ሙሉ አቅሙ እንዳለ በመጥቀስ ለህዝቡ ዳግም የወረራ ስጋት ነው ብለው በማሰባቸው ነው በማለት ህወት ከባባድ መሳሪያዎቹን እያስረከበ ነው ሰራዊቱን እየበተነ ይገኛል ለዚህ ስጋት የሚሆን ኃይል አለመኖሩን እናረጋግጣለን ብለው ነበር ነገር ግን ከሰሞኑ በራያ በተደረገው የህዋት አራተኛ ዙር እንቅስቃሴ ተዋጊዎቹ ከነ አዛዣቸው አደረጃጀታቸው ጭምር ሲሰማሩ ታይተዋል የተባለው ከአመት በፊት እነ ጄራላባው ጠቅላይ ሚኒስትር አብይ አዲሱ የኢትዮ ብሔራዊ መረጃ ነደነት አገልግሎት ዳይሬክተር ሬድዋን ሁሴንም ገልጸውት እንደነበረው ህወሀት የነፍስ ወከፍ መሳሪያውን የማይፈተው የክሉን ጸጥታን እንዲያስጠብቅለት ስለተፈለገ ትግራይ በፖሊስ ደረጃ የታጠቅ ኃይል ስለሚያስፈልገው ነው ብለው ነበር የሰሞኑ ውዝግብ ግን ሌላ አንቆቅልሽ ሁናል የአገሪቱ ቁንጮ ወታደሬ ና ፖለቲካ መሪዎች ትጥቅ ያሉት ኃይል በግልጽ ከነ ሙሉ አቅሙ እንዳለ ትናንት በተሰጠው የብሔራዊ ደህንነት ምክር ቤት መግለጫ አረጋግጠዋል የብሔራዊ ደህንነት ምክር ቤቱ ትናንት መያዝ 16 በወጣው መግለጫ በፕሪቶሪያው ሰላም ስምምነት እስካሁን የተገኘ ውጤት ና ፎታ ጠይቀው ቀዲ ስራዎችም አሉ ሲል ጠቁሙ በተለይ በስምነቱ መሰረት የዋታ ታጣቂዎች ትጥቅ መፍታት አለባቸው ሲል አሳስበዋል በፕሪቶሪያው ስምነት እንደተገለጸው በህገ መንግስቱ እንደተደነገገው እንደ ሀገር የሚኖረው አንድ የመከላከያ ሰራዊት ብቻ ነው ያለው መግለጫውም ክልሎች በክልል ደረጃ ህግ ለማስከበር ከሚያስፈልጋቸው ፖሊስና ሚሊሻ ያለፍ የታጠቀና የተደራጀ ሰራዊት ሊኖራቸው አይችልም አይገባምም ብለዋል በዚህ መሰረት ትጥቅ መፍታትና ተያያጅ ሂደቶች በታድሰው ኮሚሽኑ እቅድ መሰረት በፍጥነት ሊተገበሩ ይገባል ሲል አሳስበዋል እውነታዊ የሆኖ ሳለ ለምን ትናንት ዋ ትጥቁን ፈቷል ሰራዊትንም በትኗል የሚል መግለጫ ተሰጠ ሲሉም ብዙዎች እየጠየቁ ነው በወቅቱ ሀኩን ለመደበቅ የተፈለገበት ምክንያት ምንድን ነው ሲሉ የሚጠይቁ ወገኖች ነገሮችን ለመሸፋፈን የፖለቲካ ስራ ከሆነ ጄኔራሎቹ ሀኩን ለመናገር ለምን ከበዳቸው ሲሉም ነው የጠየቁት ለዚህም ነው ነ ጄኔራል አባወት ሸውዷል ወይንስ ሰራዊቱና ትጥቁ መጣ የሚለው የብዙዎች ጥያቄ ሆኖ የሚገኘው ዛሬ ለተባበሩት መንግስታት ከራያና አካባቢ በህዋት ጣቂዎች ምክንያት ከ5ሳ በላይ ሰዎች መፈናቀላቸውን ከመግለጻቸው በዘለላ ወደፊት ለሚፈራው ቆስ ጠያቄውም የፌዴራል መንግስት ነው ሲሉ እያስጠነቀቁ ይገኛሉ ብዙዎች በጥርጣሬ ሲመለከቱት የነበረው የህወት ከነ ሙሉ ኃይሉ መገኘት ጉዳይ በዚህ መልኩ ጋር መውጣቱ እንቆቅልሽም ቅልሽም ሁናል ነው የተባለው ዜማን ጨምሮ የፌዴራል መንግስቱ ሲከላከሉ የነበሩ ሌሎች የፖለቲካ ኃይሎችን በራየው እንቅስቃሴ የመርር ተቃውሞ እያሰሙ ይገኛሉ የሽግር ታይምስ መረጃ ቅኝታችን እንደቀጠለ ነው ከዚህ ጉዳይ አልወጣንም ትናንት ደህነት ምክር ቤት ውጭ አካል የሚገኙ አማጽያዶች ጥሪ ማቅረቡ አይዘነጋም የኦሮሞ ነጻነት ሰራዊት መንግስት ኦነግ ሸኒ የሚለው ታጣቂ ለዚህ ጥሪ አነጋጋሪ መላይ ሰጥቷል በዝርዝር እንመለከተው ብሔራዊ ደህነት ምክር ቤት በወቅት የሀገር የደህንነት ነጻታ ጉዳዮች ዙሪያ ከተመካከረ በኋላ በዋጣው መግለጫ በስምነቱ መሰረት የህዋት ታቂዎች ሰጥቅ መፍሳት አለባቸው ብሎ ማንነትና ያሳረሩሰን ጥያቄ ያለባቸውን አካባቢዎች ጉዳይ ልባት ለመስጠት እንዲቻል የተቀመጠው አቅጣጫም ተግባራዊ መደረግ አለበት ሲል ማስታወቁ አይዘነጋም ብሔራዊ ደህንነት ምክር ቤት ኢትዮጵያ በረዥም የፖለቲካ የአካድሚዋ ችግሮችን በሰላማዊ መንገድ መፍታት ባለመቻሏ በርካታ የታሪክ ስብራቶች ተከስተዋል ብለዋል የታሪክ ስብራቶቹን ለመጠገን ነባሩን ችግር በሀገራዊ ምክክር መፍታት የቅርብ ዘመን የፖለቲካ ችግር ደግሞ በሽግግር ፍትህ ና በታድሶ በሚል ሀገራዊ ምክክሩን የሽግግር ፍትህ ሂደቱን የታድሶ ስራዎች ላይ መንግስት የሰራቸውን ገልጿል የኦሮሞ ነጻነት ሰራዊት ወይም መንግስት ኦነግሸኒ ሲል የሚጠራው ታጣቂ ግን ብሔራዊ ደህንነት ምክር ቤቱ ያስቀመጣቸው መፍትዎች በሙሉ በገዢ ፓርቲ የተያዙ ናቸው ሲል ጥሪውን አጣጥሎታል ኢትዮጵያ ውስጥ ትግል እያደረገ የሚገኘው ና ፓርላማ አሸባሪ ተብሎ የተፈረጀው የኦሮሞ ነጻነት ሰራዊት በትናንት ነውለት የብሔራዊነት ምክር ቤቱ ለሀገሪቱ ስብራት ያስቀመጣቸው መፍትዎች በሙሉ በገዡ ፓርቲ ቁጥጥር ስር ባሉ ተቋማት ስር ነው ብለዋል ከድርጅቱ ይፋኤክስ ገጽ ሰፍሮ የተመለከት ነው የአማጺ ቡድን መግለጫ መረዳት እንደሚቻለው የብልጽግና ብሔራዊነት ምክር ቤት የኢትዮጵያን ዘርፈ ብዙና ለትውልድ የተሸጋገሩ ቀውሶች ለመፍታት ፍኖ ተካርተውን አሳትመዋል በማለት ገልጿዋል የብሔራዊነት ምክር ቤቱ መግለጫዊ ታሪክ ስብራቶቹን ለመጠገን ፖትኬ ችግሮችን በሀገራዊ ምክክር ሊሁን በሽግር ፍትና በታድሶ ለመጠገን መስራት እንደሚገባ አስታውቁ ጥሪ ካደረገ በኋላ ነው ኦላ ይህንን አቋሚ ያንጸባረቀው ራቂ ቡርኑ ሶስቱ ሂደቶች ሙሉ በሙሉ በገዡ አካል ባለቤት እንደተያዙ ና በጥቃቅን የሚተዳደሩ ናቸው ያለ ሲሆን እንደ ሽግግር ፍትና ብሔራዊት ያሉ ቃላቶችም ህዝቡን ለማደናገር ና ላለም አቀፉ ማህበረሰብ እጅ መንሻ ነው ሲል አስታውቋል ሸገር ታይምስ ነው የለታሙ ስለት የመርጃ ቂታችን እንደቀጠለ ይገኛል ወደ ሌሎች ጉዳዮቻችን አምራችሁም የቀዘቀዘ የሚመስለው ጦርነት ሁለት የድሮን ጥቃቶች ከሽፎብታል የተባለ ነው የሱዳን ብሔራዊ ጦር በዋና የጦር ማዝዣው ላይ ጥቃት ያደርሱ የነበሩ ድሮኖችን መጥቶ መጣሉን ገልጿል የሱዳን ጦር በዛሬ ሁለት በሸዲ የሚገኘው ዋና የጦር ማዝዣው ላይ ጥቃት ያደርሱ የነበሩ ድሮኖችን በጸረጀት ሚሳይሎች መጥቶ መጣሉን ሮይተርስ የአይነ ማኞችና ወታደራዊ ምንጮችን ጠቅሶ ዘግበዋል የጦር ማዝዣው ተደጋጋሚ የድሮን ጥቃት ቢሰነዘርበትም የትኛው ድሮን ኢላማው መምታት እንዳልቻለ የሱዳን ጦር ምንጮች መግለጻቸውን ዘገባው ጠቅሷል የሱዳን ጦር አዛዥ ጄኔራል አብዱልፈታህ አልቡራን ከካርቱ ሰሜን በሰሜን አቅጣጫ 180 ኪሎ ሜትር ርቀት ላይ በምትገኘው ሸዲ ሰኞ ለት መድረሳቸውን የሱዳን ጦር ሚዲያዎች ዘግበው ነበር ጄኔራሉ ጥቃቱ በተፈጸመበት ወቅት በሸዲ ስለመኖራቸው የታወቀ ነገር የለም የሱዳን ጦር ሰፊዋን የሰሜን አፍሪካ ሀገር ለመቆጣጠር ከተቀናቃኙ የፈጥኖ ድራሽ ኃይሎች ጋር እየተዋቀ ይገኛል ማክሰኞ ድሮን ጥቃት በጦሩ ቁጥር ስር ባሉ ቦታዎች ላይ ሲደረግ ለሶስተኛ ጊዜ ነው ተብሏል የአትባራ ከተማ የናይል ወንዝ ግዛት ና የምትገኘው ጋዳሪፍ ግዛት የድሮን ጥቃት ደርሶባቸዋል ከተቀሰቀሰ አንድ ዓመት በሆነ ጦርነት ውስጥ ሁለቱም ተፋላሚዎች ድሮን እየተጠቀሙ ናቸው አብዛኛውን የካርቱም ከተማና የአገሪቱ መራባዊ ክፍል የተቋጠሮ የፈጥኖ ድራሽ ድጋፍ ሰጪ ሀይሎች ጦር ለእነዚህ ጥቃቶች ሀላፊነት አልወሰደም አጋር በነበሩት የሱዳን ጦር መሪ ጄኔራል አልቡርሃንና ና የፈጥኖ ድራሽ ያሎችን በሚመሩት ጄራል መሀመድ አምዳን ዳጋሎ ወይም ሄሜቲ መካከል የተፈጠረው ግጭት መሾዎች የሚቆጠሩ ሱዳናዊያን እንዲገደሉ ና የሚቆጠሩ ደግሞ እንዲሰደዱ ምክንያት ሆኗል ዕለታዊ መረጃ ቅኝቶቻችን እንደቀጠሉ ናቸው ወደ ሌሎች ጉዳዮቻችን አምራችሁም የአሜሪካ መንግስት የውጭ ጉዳይ ሚኒስትር በኢትዮጵያ ያሉ የሰብዊ መብት አያያዝ እጅጉን እንደከፋ አስታወቀ የአሜሪካ መንግስት የውጭ ጉዳይ ሚኒስትር መያዝ 2016 ሰኞ ሁለት በጎርጎሮሲያን አቋጠር 2023 የሀገራት ሰብዊ መብቶች አያያዝ ሪፖርቱን ባቀረበበት ወቅት ኢትዮጵያ መንግስት ወይም የመንግስት ወኪሎች ከህግ ውጭ የዘፈቀደ ግድያ ፈጸማቸውን በርካያተ የሀገር ውስጥ ና የውጭ ሀገራት ሰብዊ መብት ቡድኖች ሪፖርት ጠቅሶ ይፋ አድርጓል ሲል የአሜሪካ ድምጽ ሬዲዮ ዘግበዋል ግድያዎቹ በአማራ ና ኦሮሚያ ክልል የተከሰቱ ግጭቶችን ተከትሎ ግራይን ጨምሮ ቤሎች የአገሪቱ ክልሎችም እንደተፈጸሙ ሪፖርቱ አስታውቋል ለሌ ፖሊስ ኃይሎችም ከመጠን ያለፈና ህይወት የቀጠ ፋይል ተጠቅመዋል በማለት ለአብነትም በየካሂት ወር በወልቅጥ የከተማ የተቋረጠ መጠጦ አቅርቦት እንዲመለስ ለመጠየቅ ነዋሪዎች ያደረጉትን ሰልፍ ለመበተን ፖሊስ በከፈተው ተኩስ የሶስት ሰዎች ህይወት ሲያልፍ ሰላሳ ላሳ ደግሞ ጉዳት ደርሶባቸዋል ብለዋል ፌዴራል ፖሊስ መራ ቢሮ የፖሊሲ ኃይሎች የሚፈጽሟቸው እንግድያዎች አስመልክቶ የሚደረጉ ምርመራዎች ውስን እንደሆኑና የሚተላለፉ ቃጦችን በምስጢር እንደሚያዙ ሪፖርቱ አንስተዋል መንግስትን የሚነቅፉ የፖለቲካ ሴቶችን የሚሰጡ ፖለቲከኞችና የፖለቲከኛ ቤተሰብ አባላት የጦር ኃይል አባላት የምርመራ ጋዜጠኞች የማህበ የማህበረሰብ ስራንቂዎች በአመቱ በግዳጅ እንደተሰወረም ይፋ እያደረገ ሲሆን የኢትዮጵያ ሰብዊ መብቶች ኮሚሽን በግዳጅ ሲሰዉ ዜጎች ያሉበት ሁኔታ እንዲታወቅ ና ለፍርድ መቅረብ ካለባቸው ማስተማማኝ ማስረጃውን አቅርቦ ወጋዊ ክስም ተመስርቶባቸው ጉዳያቸው እንዲከታተሉ በሰኒወር ወር መጠየቁን አስታውሷል በአማራ ና ኦሮሚያ ክል የሚደረጉ ግጭቶችን ተከትሎ በግዳጅ መሰወር መበራከቱን ሪፖርቱ አመልክቷል ሶስት ሺ ትግራይ ተወላጆች የመከላከያ አባላት በፕሪቶሪስ እምነት መሰረት እንደሚለቀቁ ተስፋ ቢደረግም ባልታወቀ ስፍራ ታስረው እንደሚገኙም የውጭ ጉዳይ ሚኒስቴሩ በሪፖርቱ አሳውቋል የተባለው በተለያዩ አገሪቱ ክሎች በሚገኙ እስር ቤቶች ውስጥ ያሉ እስረኞች ላይ መንግስት ስቃይ እንደሚፈጽም ሪፖርቱ አመላክቷል ከሃይማኖትና ተያያዥ በሆኑ ጉዳዮች መንግስት በርካት የአማራና ኦሮሞ ተወላጆች እንዲሁም ጋዜጠኞችን ከህግ ውጭ ማሰሩን ለክርስቲያን ተደለን ጨምሮ የምክር ቤት አባላት መታገታቸውን ሲሰመኮም 53 እስረኞች በዋሽ አርባ ተገኝቶ መጎብኘቱን ከእነዚህም ውስጥ የአማራ ክልል ምክር ቤት አባል የነበሩት ዮሐንስ በያል የአዲስ አባ ምክር ቤት አባል ከአሳ ሺ ሀገር እንደሚገኙበት ሪፖርቱ አውስቷል በአማራ ኦሮሚያ ትግራይ አፋር በእቅድ የተፈጸሙን አለም አቀፍ ገጋትን የጣሱ ወንጀሎች እንደ እንደተፈጸሙና እነዚህ ውስጥም የጅምላ ግድያ አስገድዶ መድፈር በረሃብ መቅጣት በግዳጅ ማፈናቀል ና በዘፈቀደ መግደል መፈጸማቸውን ጠቁመዋል በነሐሴ ወረ በፍነቶ ሰላም ሸዋሮ ና ባህር ዳር የመንግስት አየር ኃይል በፈጸሙ አየር ጥቃት ሰዎች በጅምላ መገደላቸውንና ና በተመሳሳይ ወር በጮቤ የወረዳ የመንግስት ጸጥታ ራ 12 ሰላማዊ ሰዎችን መግደላቸው ጠቅሷል ሌብነትን በተመለከተ በሁሉም ደረጃ ያ መንግስት ባለስልጣን የተሳተፉበት መንግስታት ድርጅትና ሌሎችም ነጋጅ ተቋማት የተላከ እርዳታ ምግብ ተዘርፎ ለገበያ መቅረቡ ና ባለፈው መጋቢት ወር መጋለጡን ሪፖርቱ አስታውሷል በመጨረሻ ግን ተላልፎ አልፎ የተባሉ የተባሉ አምስት የሲቪል ማህበረሰብ ድርጅቶች ማስጠንቀቂያ ተሰጣቸው የሲቪል ማህበረሰብ ድርጅቶቹ ባለስልጣን ባለፈው 9ጠኝ ራት ውስጥ ግን ጥር ላቸው ተገኝተዋል ላላቸው 55 የሲቪል ማህበረሰብ ድርጅቶች የማስጠንቀቂያ ደብዳቤ መስጠቱን አስታውቋል እነዚህ ሲቪል ማህበረሰብ ድርጅቶች ውስጥ ለአምስቱ ጥብቅ የጽሁፍ ማስጠንቀቂያ እንደተሰጣቸውን ባለስልጣኑ ገልጿል ሁለትና ከዚያ በላይ በሆኑ ሰዎች በፈቃደኝነት የሚመሰረቱና ለትርፍ ያልተቋቋሙ ድርጅቶች የመቋጠር ስልጣን በዋጅ የተሰጠው መስሪያ ቤቱ ድርጅቶቹ ስራቸውን በህግ አግባብ ማከናወናቸውን ለማረጋገጥ በየጊዜው አስፈላጊውን ክትትል ያደርጋል አድርጋል ዚህ መሰረት ባለስልጣን የወጡ መመሪያ ተሳልፎ ተገኝተዋል አላቸው 5ምስት ድርጅቶች ማስጠንቀቂያ መስጠቱን በመስሪያ ቤቱ ህዝብ ግንኙነት ና ኮሚኒኬሽን ስራ አስፈጻሚ ትግስት ዳኝነት መናገራቸውን ኢትዮጵያ ኢንሳይደር ዘግቧል ከእነዚህ የሲቪል ማህበረሰብ ድርጅቶች መካከል አንዱ ማስጠንቀቂ የተሰጣቸው ለአስተዳደራዊ ወጪዎች ሊወጣ ከሚገባው በላይ ወጪ በማውጣታቸው መሆኑን የህዝብ ግንኙነት ና ኮሚኒኬሽን ስራ አስፈጻሚው አስረድተዋል በ2011 ዓም የተሻሻሉ የሲቪል ማህበረሰብ ድርጅቶች አዋጅ ለህዝብ ጥቅም የተቋቋሙ ድርጅቶች የአስተዳደር ወጪ ከገቢው 2 መቶ ሊበልጥ እንደማይገባ ይደነ ይጠነቀቃል አንድ ድርጅት ከሚያከናውኑ የፕሮጀክት ስራ ጋር ተያያዥነት የሌለው ነገር ግን ለድርጅቱ ሁሉና ቀጣይነት አስፈላጊ ሆነ ከአስተዳደር ስራዎች ጋር የተያዘ ውጪ እንዳስተዳደር ውጪ እንደሚቆጠር በዋጁ ላይ ተቀምጠዋል የአስተዳደር ሰራተኞች ደሞዝና ጥቅማጥቅሞች ከአስተዳደር ስራ ጋር የተያዙ የላቂና ቋሚ እቃዎች ግዢ የጥገናና ድሳት ወጪዎች የቢሮ ኪራ የመሳሰሉ ወጪዎች በዚህ ምድብ ስር የሚካተቱ መሆናቸውም በአዋጁ ላይ ሰፍረዋል የአስተዳደር ውጭ ገደቡን ተላልፎ ከተገኙ ድርጅቶች መካከል አምስቱ የቅሰቱ ለሁለተኛ ጊዜ ፈጽሞ መገኘታቸው ጠብቅ ማስጠንቀቂያ እንዲሰጣቸው እንደተደረገ ማረጋት እግስ ተናግረዋል ጥብቅ ማስጠንቀቅ የተሰጣቸው ድርጅቶቹ አሰራራቸውን የማያስተካክሉ ከሆነ የባለስልጣኑ ዋና ዲሬክተር ድርጅቶቹ እንዲታገዱ ሊወስን እንደሚችል ከአራት ዓመት በፊት የተሻሻለው አዋጅ አትታል የዋና ዳይሬክተር ውሳኔ በሲቪል ማህበረሰብ ቦርድ ካልተነሳ ወይም በፍርድ ቤት ካልታገደ በቀር የእገዳ ውሳኔ በተሰጠ በሶስት ወራት ውስጥ ማስተካከያ ያላደረገ ድርጅት እንዲፈርስ ሊደረግ እንደሚችልም በአዋጁ ላይ ተመላክቷል። የመፍረስ ውሳኔ የተሰጠበት ድርጅት አባላት መስራቾች ወይም ኃላፊዎች ውሳኔው በተሰጠ በ ቀናት ውስጥ ቅሬታቸውን ለፌዴራል ከፍተኛ ፍርድ ቤት የ መብት የሲቪል ማህበረሰብ ድርጅቶች ባለስልጣን በዚህ በጀት አመት ማስጠንቀቂ ከሰጣቸው ድርጅቶች መካከል 13ቱ ደብዳቤ እንዲደርሳቸው የተደረገው የስራ ፍቃድ ሳያገኙ ውጭ ዜጎችን ቀጥረው መገኘታቸው እንደሆነ ባለስልጣኑ አመራር መናገራቸውን ዘገባ አክሏል የሲቪል ማህበረሰብ ድርጅቶች አዋጅ ማንኛውም ድርጅት አግባብ ባለው ህግ መሰረት የስራ ፍቃድ ያልተሰጠውን የውጭ ዜጋ መቅጠር አይችልም ሲል ክልከለ ያስቀምጣል የውጭ ሀገር ዜጋን ሰራተኛው አድርጎ መቅጠር የሚፈልገ የትኛውም ድርጅት ከባለስልጣኑ ፍቃድ ሊጠይቅ እንደሚገባ የሚናገሩት የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚዋ ይህንን በማያደርጉ ድርጅቶች ላይ መስሪያቤት ውስጥ ከእግድ የሚዘልቅ እርምጃ ሊወስድ እንደሚችል ያስረዳሉ ድርጅቶቹ መጀመሪያ በጉዳዩ ላይ ማብራሪያ ይጠይቃሉ ሁለተኛ ለ ፍቃድ ያስገቡትን የውጭ ሀገር ዜጋ እንዲያስወጡ ይደረግና ና ጥፋት የማስጠንቀቂያ ደብዳቤ ይጻፈላቸዋል ከዚህ በኋላ ባለስልጣኑ ውስጥ የሚደርስ እርምጃ ይወስዳል ሲሉ ሂደቱን አብራርተዋል ባለፉት ዘጠኝ ወራት ማስጠንቀቂያ ተሰጣቸው መካከል ቀሪው አንድ ድርጅት ከባለስልጣኑ ውቅና ውጭ የባንክ አካውንት ከፍቶ ሲንቀሳቀስ መገኘቱ ደብዳቤ እንዲደርሰው መደረጉን ለእግስት አክለዋል ለተ የመርጃ አበቃ በያላችሁበት ሰናይ ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን